በያላችሁበት ቦታ ሆናችሁ ፍርቀታችሁን ጠብቃችሁ እንደምትከታተሉ ነምነታችን ነው። ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። ቀዳሚ የምናደርገው የኢሬቻ በዓል ላይ ያተኮረውን ርዕሰ ጉዳይ ነው። የኢሬቻ በዓል አከባበር ከጊዜ ወደ ጊዜ የደመቀ መምጣቱን የኦሮሞ አባገዳዎችና የባሉ ተሳታፊዎች ተናገሩ። አባገዳዎቹ የዘንድሮውን የኢሬቻ በዓል በኦሮሞ አባገዳዎች ህብረት ውሳኔ መሰረት በጥንቃቄ እንዲከበርም ነው ያሳሰቡት። ተመስገን ሽፈራው ዝርዝር አለው። ወራ መስከረምን ተከትለው ከሚከበሩ የአደባባይ በዓላት መካከል ግዳ ስርዓት አንዱ አካል ሆኖ የኦሮሞ ህዝብ ያንድነት የመተሳሰብና የምስጋና በዓል ሆኖ የኢሬቻ በዓል ተጠቃሽ ነው። ወቃጫፊቱማ ወቃባሪንቱማ አብዲንቴኛሱማ ወቃሸናንገዳይ ኡማማማውንዳ ወክሰልጋምቦራና ኑቲሲቲያን ሲማሊማልቀም ወራቲቦባን ሬቸሪፈን ገላታገልሸነላሊ መሪው ኢሬቻ እሳቦቱ ፍቅር ነው የሚሉት የገዳ አባቶች በአይን ልናየው ማንችለውን አምላክ በስራው በተገለጠበት ወቅት ለአምላክ ያለንን ፍቅር እናሳይበት፣ ለተደረገልን እናመሰግንበት፣ ለቀጣዩ የምንጸልይበት የጋራ በዓላችን ነው ይላሉ። ኢሬቻ እሳቦቱ ፍቅርና ህይወት ስለሆነ ወርዚም እንመጣው አገር ሰላም እንድትሆን ህዝቡ ሰላም እንዲሆን ከራብ ጠብቀን ከፈተና ጠብቀን እግዚአብሔር ከኛ ጋር ቢኖር ኖሮ ከኛ አካባቢ ቢኖር ኖሮ እና ቢታየን ኖሮ ሰንጋ ካፕት እናርግለትና እንዲበላይ ደረግ ነበር። እግዚአብሔር ስለማናገኝ ስለማይደርስብን እግዚአብሔር በስጦታው በሚያደርግልን በሚያንቀሳቅሰን ካፕት በሰጠን ነፍስ በሰጠን በዚህንም ክናት እግዚአብሔር እናመሰግናለን። በአሉ ከጊዜ ወደ ጊዜ እየደመቀ መጥቷል የሚሉት የገዳ አባቶቹ ይህ ጊዜ የገለጠው እውነት ነው ይላሉ። ዘንድሮ በአሉ በብዙ ቁጥር ባይከበርም ህዝቡ ጊዜውንና ሁኔታውን ማጤን ይገባዋልም ሲሉ ይመክራሉ። በልጅነት ተጀምር በወጣትነት ተጀምር ቀርቺ አላቀም በአሉም ይያደገ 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 ህዝቡ ይያደገ ይያደገ በተለይ ሁራር ሰዲላ ህዝቡ ይያደገ መጣና በትልቅ አከባበር ነው የሚካሄደው። እንደገና አምናም ራሱ አዲስ አበባ ላይ ድሮ ያጣ ነው በድሮ መንግስታት ያጣ ነው በአሁኑ መንግስታት በአሁኑ ገዳ በአሁኑ ዘመን ያገኘው ነው። ፍንፍኔ ላይ አምና ስንት ሚሊዮን ህዝብ ያለበት አከብራናል። ስለዚህ ሁሉም ጊዜ አለ። ከወቅቱ ሁኔታ አንጻር የአባ ገዳዎች ህብረት ውሳኔዎችን አስተላልፏል የሚሉት የገዳ አባቶቹ ህዝቡ በገዳ አባቶች የተላለፉ ውሳኔዎችን እንዲያከብርና ራሱንና ቤተሰቡን አደጋ ላይ በማይጥል መልኩ ባሉን እንዲያከብርም ጠይቀዋል። ሰዎች ከየቦታም ተነስቶ ከርቀት ሀገርም ሬቻን መጣለን ብሎ መጨናነቅና ሌላ ጎስት እንዳይገቡ አስተላልፎታል። ለምን ተጉዞ መጥቶ ሰው ተወስኗል ቢባል አንጃ ግራ አንጃ ጠብ እንዳይፈጠር በያለበት ቦታ ይንሉ ሰምቶ የዘንድሮ ኢሬቻ በየመልካቸው ላይ ኢሬቻ እንዲያደርጉ እዚህ በመጣ ጊዜ የግል መሻትና የራሱን ፍላጎት ማንጸባረቅ እንዳይችል ገዳችን መልካ ላይ ሲመጣ ልክ የመጣበትን ዱጌፈናውን ወይም ደግሞ ገለታውን ካስከባ በኋላ ለሚቀጥሉ አመታት ድረስ ብሎ ነው መሄድ ያለበት እንጂ ገራና ቀኝ ሰላም አስከባሪዎች መጡ እንዳይጋጩ ሌላ ክፉ ደግ እንዳይነጋገሩ ይሄን መልእክት አስተላልፈዋል ማለት ነው። እኛም ራሳችንን መጠበቅ አለብን፣ ህዝቡንም መጠበቅ አለብን፣ ቤተሰቦቻችንን መጠበቅ አለብን። ስንኖር ነው ኢሬቻ የምናደርገው። ካለቅን ምን ማንን ነው የምናደርገው? ለማን ነው የምናደርገው? ህዝቡ ካለቀ ሰው ከተጎዳ። ስለዚህ ይሄን አውቀው የተማረ ክፍል ወጣቶች ተማሮች ሸማግሎች የቱለማ አባገዶች ትእዛዝ አስተላልፈዋል። የነሱ ትእዛዝ መከበር አለበት። ኦሮሞ ያለው ህግ ያለው ገዳ ነው፣ የገዳ ስርዓት መከበር አለበት። የዘንድሮ ኢሬቻ በዓል በጥቂት የህዝብ ቁጥር በድምቀት ይከበራል ተብሎ የሚጠበቅ ሲሆን የበዓሉን አከባበር በቀጥታ ስርጭት በሚዲያዎች ለማስተላለፍም እየተሰራ እንዳለ ያገኘነው መረጃ ይጠቁማል።
የዘንድሮ የኢሬቻ በዓል ሲከበር የኮቪድ-19 ወረርሽኝን አስመልክቶ ከአባገዳዎች ህብረት የመጣውን መመሪያና የጤና ተቋማት የሚሰጡትን የጥንቃቄ ምክረ ሐሳብ በመተግበር ሊሆን እንደሚገባ ተገለጸ። የጉለሌ ክፍለ ከተማ ከሱልታ ከተማ አስተዳደር ጋር በመተባበር የኢሬቻ በዓል ከተለያዩ የህብረተሰብ ክፍሎች ጋር በፓናል ውይይት አክብረዋል። ያዘጋጀችው አዲስ ዓለም ተሾመናት። ቢከኝ ቢየነጋታት ለምንከኝ ለሚጉዳታው አሁራቱ ክረምት አልፎ በጋው ሲመጣ ከጨለማ ወደ ብርሃን ያሸጋገረ ፈጣሪ ማመስገኛ የሆነው የኢሬቻ በዓል በመላው የኦሮሞ ህዝብ ዘንድ በየአመቱ በደማቅ ስነ ስርዓት ይከበራል። የዘንድሮ የኢሬቻ በዓል በኮቪድ-19 ወረርሽኝ ምክንያት በውስን ታዳሚዎች ብቻ የሚከበር ሲሆን የበዓሉ ዋዜማ በጉለሌ ክፍለ ከተማና በሱሉልታ ከተማ አስተዳደር የጋራ አዘጋጅነት የከተማ አስተዳደሩና የክፍለ ከተማው አመራሮች ወጣቶችና ጥሪ የተደረገ ገላቸው አካላት በተገኙበት በፓናል ውይይት ተከብሯል። የኢሬቻ በዓል በህዝቦች መካከል ሰላም፣ ፍቅርን፣ ይቅር መባባልንና ምስጋናን የሚያጠናክር ነው የሚሉት በመክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራራ አባይ። ኢትዮጵያ የኮሮና ቫይረስ ወረርሽኝ ጥላውን ባጠላባት በዚህ ወቅት የሚከበረው በኢሬቻ በዓል ላይ የባሉ ታዳሚዎች ቫይረሱ እንዳይስፋፋ ኃላፊነታቸውን ሊወጡ ይገባል ብለዋል። በዚህ አመት ለእናንተም እናስተላልፈው ጥሪ የገጠመንን ችግር በመታደግ በሚቀጥሉት አመታት በመጪው አመት በትልቅ እና በተስፋ ኮቪድ የሚባለው ወረርሽኝ ከሀገራችን ተወግዶ ሁላችንም በደስታ በፍቅር በጋራ በሰላማዊ መንገድ በሰፊ ቁጥር የምናከብርበት ሁኔታ እንደሚፈጠር ባለሙሉ ተስፋ ነኝ። የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ በላይ ደጀን እንደሚሉት ዘንድሮ የሚከበረው የኢሬቻ በዓል ድምቀቱ ሳይደበዝዝ ውስን የበዓሉ ተሳታፊዎችም ለኮቪድ-19 ተጋላጭ እንዳይሆኑ ለማድረግ ክፍለ ከተማው ከሱሉልታ ከተማ አስተዳደርና ከወጣቶች ጋር በጋራ እየሰራ ነው ብለዋል። ይህ በዓል ባለቤትነቱ የሁላችንም ሆኖ በአገራችን እሴት ውስጥ ጉልህ ሚና ያለው በመሆኑ ታሪኩን ትውፊቱን ጠብቆ ማሳደግና ማበልጸግ ይገባናል። በፓነል ውይይቱ የኢሬቻ በዓልን ለማክበር የጋሞ ተወላጆችም ታድመዋል። ኢትዮጵያ ደግሞ ብሔር ብሔረሰብን አቅፋን ያለችው። ስለዚህ ብሔር ብሔረሰብ ደግሞ አንድ እኔ ይሄ ብሔር ነኝ እኔ ይሄ ብሔር ነኝ ሳንል አንድ ለምን ለልጆቻችንም ጥለን ምናልፈው ስለሆነ አንድነትን፣ ፍቅርን፣ ሰላምን ለአገራችን ለኢትዮጵያ ለልማቱ ለሁሉም ነገር በቃ ሰላምን ፍቅርን ልጆቻችን አስተምረን እንድናልፍ መታጠብን መራራቅን ደሞ የማስክን ሁሉን ነገር በቃ ይሄን በአሉን ሲያከብሩ እሱንም መዘናጋት የለባቸው እሱንም ይያሰቡ። ኢትዮጵያውያን ለዘመናት የቆየ የአብሮነት እሴታቸውን ሊያሳድጉ ይገባል። የበዓል ሲከበር ያካባቢ ሰላምን በመጠበቅ ራስን ከኮሮና ቫይረስ በመከላከል ሊሆን እንደሚገባ የበዓሉ ተሳታፊዎችና አባገዳዎች ይገልጻሉ። ከአባቶቻችን የወረስነውን እኛ ከኛ ልጆቻችን ደግሞ የሚወርሱት የኢትዮጵያ አንድነትና የብሔር ብሔረሰቦችን እኩልነት ጠብቆ መቀጠል አለባቸው። ወጣቱ ከአልባሌ ሱስና ከአንዳንድ ተልካሽ አስተሳሰብ ካላቸው ራሱን ነፃ አድርጎ የሀገር ፍቅር ይዞ እንዲቀጥል ማድረግ ነው። ርቀቱን ጠብቆ ማንነቱን ጠብቆ ከዚህ በሽታ ላይ ራሱን መጠበቅ አለበት። ይባሱም ሌሎችንም ወገኖቹ ወንድሞቹን እህቶቹን አባቶቹን ከእንደዚህ አይነት በሽታ ራሳቸው እንድጠብቁ ማስተማር አለበት። ኢሬቻ ማለለኛ ወጣት እናከብርበት በዘፈኑ ተቃቅፈን ምን ሄዶ ከየት ምምጣ ከባለ ምምጣ ካረሪ ምምጣ ምንገናኝበት ስለሆነ ተቃቅፈን ነው እናከብረው። ዘንድሮ ግን ያው በመንግስትም ደረጃ በጤና ተቋማትም ስለተላለፈ ይሄን ነገር ደግሞ በተጫለ መጣን ማክስማር ገን ያው በጋዳ ስርዓት ነው የምንተሃተሎ የጋዳ ስርዓቶች የአባጋዳ መልክትን ሰምተን በተጫለ መጣን ልናከብር ተዘጋጅተናል ያለ። በኢሬቻ በዓል ታሪካዊ ዳራ ዙሪያ ጽሑፍ ቀርቦ ውይይት ተደርጎበታል።
የፊታችን ቅዳሜ በአዲስ አበባ የሚከበረው የኢሬቻ በዓል ላይ የሚሳተፉ ታዳሚዎች ራሳቸውንም ሆነ ሌሎችን ከኮሮና ቫይረስ እየጠበቁ ሊሆን እንደሚገባ ወጣቶች ገለጹ። በከተማዋ የኢሬቻ በዓል የሚከበርበትን ስፍራ የአዲስ አበባ ከተማና በፊንፊኔ ዙሪያ ከኦሮሚያ ልዩ ዞን የተውጣጡ ወጣቶችና የጽዳት ባለሙያዎች የጽዳት መርሃ ግብር አከናውነዋል። የተከታተለችው ሪፖርተራችን አዲስ አለም ተሾመናት። በአዲስ አበባ ለሁለተኛ ጊዜ የሚከበረውን የኢሬቻ በዓልን ምክንያት በማድረግ በከተማዋ በዓሉ የሚከበርባቸው አካባቢዎችን የማጽዳት ስራ ተከናውኗል። በጽዳት ዘመቻው የተለያዩ የህብረተሰብ ክፍሎች የጽዳት ሰራተኞችና በፊንፊኔ ዙሪያ ከኦሮሚያ ልዩ ዞን የተውጣጡ ወጣቶች ተሳትፈዋል። የሆራ ፊንፊኔ ማክበሪያ ስፍራ የጽዳት መርሃ ግብር ላይ ለተሳተፉ አካላት ምስጋና ያቀረቡት የአዲስ አበባ ከተማ ፕሬስ ሴክሬታሪያት ኃላፊ ወይዘሮ አልፊያ ዩሱፍ የሰላም፣ የፍቅር፣ የአብሮነትና የምስጋና ማሳያና ተምሳሌት የሆነውን የኢሬቻ በዓል ሲከበር በኮቪድ-19 ምክንያት የኦሮሞ አባገዳዎች ህብረት በወሰነው መሰረት መከበር አለበት ብለዋል። በዚህ ወጣቶች ተሳትፈዋል፣ በጎ ፈቃደኛ ወጣቶች ተሳትፈዋል፣ የወጣቶች ማህበራት ተሳትፈዋል። ከተለያዩ ማህበረሰብ የተውጣጡ በአዲስ አበባ ነዋሪዎችና አዲስ አበባ ዙሪያ የሚኖሩ የኦሮሞ ወጣቶችን መጥተው የተሳተፉበት ፕሮግራም ነው። እናመሰግናለን እዚህ መጥተው በመሳተፋቸው። በአጠቃላይ ይህ በዓል የኢሬቻ በዓል በሰላም እንዲጠናቀቅ ህብረተሰቡ የራሱን ድርሻ መወጣት አለበት። አባገዳዎች ባስቀመጡት መሰረት ወጣቶችም የራሳቸውን ድርሻ፣ ማህበረሰቡም የራሱን ድርሻ መወጣት አለበት እላለሁኝ። የአዲስ አበባ ከተማ አስተዳደር የደረቅ ቆሻሻ አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ በመጪው ቅዳሜ በአዲስ አበባ የሚከበረውን የኢሬቻ በዓልን ምክንያት በማድረግ ሳምንቱ ሙሉ በጽዳት አስተዳደሩ አስተባባሪነት የተለያዩ የጽዳትና የጸረ ተዋሲ ኬሚካል ርጭት ሲከናወን ቆይተዋል ብለዋል። ተከታታይ ጽዳቶችን ስናደርግ ነበር። ይህን ጽዳት እንግዲህ የምናከናምነው በዋናነት የሚመጡ እንግዶች ጤናቸው እንዲጠበቅ ጽዱ የሆነ ቦታ ላይ በዓሉ ተከብሮ እንዲያልፍ ከማድረግ አኳያ የተለያዩ ስራዎችን የሰራ ነው። በዋናነት አንደኛው አካባቢውን የማጽዳት ስራ ነው የሰራ ነው። ሁለተኛ ደግሞ አካባቢውን ዲስኢንፌክት የማድረግ ኬሚካል ርጭት ነው ያካሄድ ነው። በጽዳት ዘመቻው የተሳተፉ ወጣቶችን በበኩላቸው ዘመቻው የወጣቶችን ህብረት የሚያጎለብት ነው ብለዋል። በበዓሉ አከባበር ወቅትም በተለይ ወጣቶች ራሳቸውን ከኮሮና ቫይረስ በመጠበቅ የአካባቢያቸውንም ሰላም በመከታተል ሊያከብሩት ይገባል ብለዋል። ወጣቱ ራሱን በመጠበቅና ከበሽታው ሌሎችን ግንዛቤ በመፍጠር በተለይ ያው አካባቢያችን ጽዱ ስናረግ ራሳችን ጽዱ ስናረግ የበለጠ ከበሽታውም በዓሉንም በደመቀ ሁኔታ እንደምናከብር የተረዳንበት ጽዳት ዘመቻ ነበር ማለት ነው። በዚሁም ያው መልእክት ማስተላለፍ ፈልገው ወጣቱ ለሚከበረው በዓል ላይ በተለይ ሊሚት የሆነ ቁጥርም ስላለው ከዚህ ጋር ተያይዞ ወጣቱ ባያለበት ቦታ ላይ ባሉ እንዲያከብርና እዚህ ላይ አባገዳዎችና መሪዎቻችን በሚሉት መሰረት እንድንሄድ መልእክቴን አስተላልፋለሁ። በኦሮሞ ህዝብ ዘንድ በድምቀት የሚከበረው የኢሬቻ በዓል ያለምንም የጸጥታ ችግር እንዲጠናቀቅ ከፍተኛ ዝግጅት መደረጉን የኦሮሚያ ፖሊስ ኮሚሽን አስታውቋል። የኦሮሚያ ፖሊስ ኮሚሽነር ጀነራል አራርሳ መርዳሳ በሰጡት መግለጫ የኮቪድ-19 ወረርሽኝ በህዝቡ ላይ ጉዳት እንዳደርስ በዓሉ በአነስተኛ የህዝብ ቁጥር እንዲከበር በአባገዳዎች መወሰኑን አውስተው በዚህ መሰረት በዓሉ ያለምንም የጸጥታ ችግር እንዲከበር ደግሞ የኦሮሚያ ክልል ከፌዴራል መንግስት ጋር በመሆን ዝግጅት ማድረጉን ነው የገለጹት። እንደ ሀገር ለዚህ በዓል አከባበር ሰላማዊ ሆኖ እንዲያልፍ የተዋቀረ ኮሚቴ አለ። በዛ ኮሚቴ ውስጥ የአዲስ አበባም የኦሮሚያ ፖሊስም እንደ አባል ሆኖ ይሳተፋል። የኢሬቻ በዓል ሁለቱም የአዲስ አበባ መስተዳድርና የኦሮሚያ መንግስት በጋራ የኢሬቻ በዓል በሰላም እንዲከበር አብሮ ይሰራል። ስለዚህ የኦሮሚያ ፖሊስ ኮሚሽንም የአዲስ አበባ ፖሊስ ኮሚሽንም የፌዴራል ፖሊስ ኮሚሽንም በጋራ ሆነን በአዲስ አበባ የሚከበረውም በብሾፍቱ ወራ አርሰድ የሚከበረውም በሰላም እንዲከበር በጋራ ቅዳውቴም በጋራ እየሰራን የአባገዳ ውሳኔም የጋራ አድርገን በጋራ እየሰራን ነው።
በዓሉ በሰላም እንዳይከበር በተለያዩ አካላት ቅስቀሳዎች እየተደረጉ መሆኑን የተናገሩት ኮሚሽነር ጀነራል አራርሳ መርዳሳ እስካሁንም ከ500 በላይ ግለሰቦችና የጦር መሳሪያዎች ጥፋት ለመፈጸም ሲዘጋጁ በቁጥጥር ስር መዋላቸውንም ነው በጋዜጣዊ መግለጫቸው ላይ ያብራሩት። እስካሁን በዚህ ጥፋት ላይ ለመሳተፍ በወያኔና በሸኔ ተመልምሎ እንቅስቃሴ የሚያደርጉ ወደ 503 የሚሆኑ ግለሰቦችን በቁጥጥር ስር አድርገናል። ወደ 26 የሚሆኑ የተለያዩ የእጅ ቦምቦችን ለማያዝ ችለናል። 14 የሚሆኑ የክላሽ መሳሪያዎችን ይዘናል። እስካሁን የተለያዩ ወደ 103 የሚሆኑ ለዚህ ጥፋት የተዘጋጁ ሽጉጦችን በቁጥጥር ስር አድርገናል። አሁንም ክትትላችን አጠናክረን የቀጠልን መሆኑን ለህዝባችን ለመግለጽ ነው። መግለጫውን የተከታተለው ተስፋዬ ጫኔ እንደዘገበው የኢሬቻ ባልን ድባብ ለፖለቲካ ፍጆታ ለማዋል እየተደረገ ያለውን ጥረት የኦሮሞን ህዝብ ስም ለማጠልሸት ያለመ በመሆኑ ህዝቡ ጥንቃቄ ማድረግ እንዳለበትም ነው ኮሚሽነር ጀነራሉ ጥሪያቸውን ያቀረቡት። ይህ ሁሉ ዝግጅት ለምን አስፈለገ የሚባለው አንዱ አሁንም ቴፔልፍና ሸኔ ይህንን የኢሬቻ በዓል የጥፋት ቦታ በማድረግ የኦሮሞ ህዝብ ተስፋ እንዲቆርጥ አሁንም ሰላም እንዳይኖር በማድረግ በዚህ ምክንያትም ለሚፈጠረው ግርግር ደግሞ የኦሮሞ ህዝብ ከሌላ ብሔር ጋር እንዲጋጭ የብሔር ግጭት እንዲፈጠር ለማድረግ በዚህ ውከት እነኚህ የጥፋት ኃይሎች ጥፋታቸውን ሸፋፍኖ ለማለፍ ሌሎች ደግሞ ፍርፋሪ የስልጣን ፍርፋሪ የሚፈልጉ ኃይሎች በዚህ አጋጣሚ እነን እናገኛለን ብሎ በማሰብ የሚያደርጉት እንቅስቃሴ መሆኑ ሁላችንም ማወቅ ይገባናል። ከዚሁ የኢሬቻ በዓል ጉዳይ ሳንወጣ ከአዲስ አበባ ፖሊስ የተሰጠ የመንገድን አጠቃቀም የተመለከተ መረጃ አለን። የኢሬቻ በዓል በሰላም እንዲከበር የጸጥታ አካላት አስፈላጊውን ዝግጅት አጠናቀው ወደ ስራ መግባታቸው ይታወቃል ብሏል የአዲስ አበባ ፖሊስ ኮሚሽን። ስለዚህም በአዲስ አበባ የሚካሄደው የኢሬቻ በዓል ስነ ስርዓት ተጀምሮ እስከሚጠናቀቅ ከበዓሉ ዋዜማ ጀምሮ የሚዘጉ መንገዶችን ነው ያስታወቀው። በዚሁ መሰረትም ከቦሌ አየር መንገድ በሚሊኒየም አዳራሽ ወደ መስቀል አደባባይ የሚወስደው መንገድ፣ ደምበል ሲቲ ሴንተር ኦሎምፒያ አደባባይ፣ ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ ማዘጋጃ ጋራጅ ወይም ጋዜቦ አደባባይ፣ ከመገናኛ በ22 ወደ መስቀል አደባባይ፣ እንዲሁም ከቦሌ መድኃኔዓለም በአትላስ ሆቴል ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ራኤል ቤተክርስቲያን አካባቢ፣ ከፒያሳ ወደ መስቀል አደባባይ የሚወስደው መንገድ ቴዎድሮስ አደባባይ አካባቢ፣ ከአራት ኪሎ ወደ መስቀል አደባባይ የሚወስደው መንገድ ባሻ ወልዴ ችሎት ወይም ፓርላማ መብራት፣ ከሳሪስ በጎተራ ወደ መስቀል የሚወስደው መንገድ አጎና ሲኒማ አካባቢ፣ ከካሳንቺስ በቤተ መንግስት ፍሏ የሚወስደው መንገድ ኢንተርኮንቲኔንታል ሆቴል ጋር፣ ከኡራኤልና ከአዋሬ የሚመጡ መንገዶች ካሳንቺስ ቶታል ጋር፣ ከካሳንቺስ ወደ 4 ኪሎ የሚወስደው መንገድ ግቢ ገብርኤል መስቀለኛው ላይ፣ እንደዚሁም ከተክለ ሃይማኖት በሜትሮሎጂ ወደ መስቀል አደባባይ የሚወስደው መንገድ ሜትሮሎጂ መስሪያ ቤቱ ጋር አካባቢ፣ እንደዚሁም ከተክለ ሃይማኖት በጥቁር አንበሳ ሆስፒታል ኢሚግሬሽን ጥቁር አንበሳ የኋላ በር መስቀለኛው መንገድ ላይ፣ ከጌጃ ሰፈር በጤና ሚኒስቴር ብሔራዊ ቲያትር የሚወስደው መንገድ ጎማ ቁጠባ የትራፊክ መብራቱ ጋር፣ ከቄራ ወደ ቂርቆስ የሚወስደው መንገድ ታቦት ማደሪያ አካባቢ፣ ከጦር ኃይሎች ልደታ ፖሊስ ሆስፒታል ሜክሲኮ አደባባይ አርብ ከቀኑ 10 ሰዓት ተኩል ጀምሮ መንገዶቹ ለ
ተሽከርካሪ ዝግ መሆናቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። እንደዚሁም ደግሞ ከበዓሉ ዋዜማ ማለትም ከአርብ ከቀኑ 8 ሰዓት ተኩል ጀምሮ ፕሮግራሙ እስኪጠናቀቅ ድረስ በዓሉ በሚከበርበት ዙሪያና አካባቢው በግራና በቀኝ ለረጅምም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ ፍጹም የተከለከለ መሆኑን የአዲስ አበባ ፖሊስ ኮሚሽን ጨምሮ አስታውቋል። የምትከታተሉት ከኢትዮጵያ ቴሌቪዥን እየተላለፈ ያለውን የቲቪ ዜና 57 ነው። የፌደራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት በሽብርና የእርስ በርስ ግጭት በመቀስቀስ ወንጀል የተከሰሱት የነ አቶ ጀዋር ሲራጅ መሐመድ የዋስትና መብታቸውን አገደ። አቶ ጀዋር ሲራጅ መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ ዳንና አቶ ደጀኔ ጣፋን ጨምሮ 21 ተከሳሾች ከ12 ጠበቆች ጋር ፍርድ ቤት ቀርበዋል። ችሎቱ በ146 የሰው ምስክሮች፣ በሲዲ በኤግዚቢት የተያዙ የጦር መሳሪያና በተለያዩ ሰነዶች ተደራጅቶ የቀረበለትን የአቃቢ ህግ ክስ በንባብ አሰምቷል። ችሎቱ የተከሳሽ ጠበቆች የክስ መቃወሚያ እንዲያቀርቡ ጥቅምት 23 እንዲሁም አቃቢ ህግ ምላሹን እንዲያቀርብ ህዳር 18 2013ን በተለዋጭነት ይዟል። የተከሳሽ ጠበቆች አቃቢ ህግ በክሱ የጠቀሳቸው አንቀጾች የዋስትና መብት የሚያሰጡ ባለመሆናቸው ለጊዜው ጥያቄውን አቆይተናል ብሏል። አቃቢ ህግም ያለምንም ምክንያት የተጠቀሰባቸው አንቀጽ ዋስትና የሚያሰጥ ባለመሆኑ ፍርድ ቤቱ ይህንን በማጽናት ተከሳሾቹ ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ይደረግ በማለት ተከራክሯል። ጠበቆች ከዚህ ባሻገር ከተከሳሾቹ የፖለቲካ መሪዎች ጀዋር ሲራጅ መሐመድ፣ በቀለ ገርባ፣ ሐምዛ አዳነና ደጀኔ ጣፋን በካቴና እንዳይታሰሩ ፍርድ ቤቱ ትእዛዝ ይሰጥልኝ በማለትም አመልክቷል። እንዲሁም አማርኛ ለማይናገሩ ተከሳሾች የክሱን ይዘት ለማስረዳት እንዲያመችና ለማነጋገር ሁሉንም በአንድ ቦታ እንድናገኛቸው ይደረግ ሲሉም አቤቱታ አቅርበዋል። ከተከሳሾቹ አቶ ጀዋር በሳምንት 5 ቀናት ውጭ ሀገር የሚገኙ ቤተሰቦቻቸውን በስልክ እንዲያነጋግሩና ሌሎች ተከሳሾችም መሰል ጥያቄ በጠበቆቻቸው አማካኝነት አቅርበዋል። በቅርቡ ጠቅላይ አቃቢ ህጉ ለአንድ የውጭ ሚዲያ በፍርድ ቤት ጥፋተኛ የሚል ፍርድ ሳይተላለፍብን ያልተገባ ስም ሰጥተው የሰጡት ቃለ መጠይቅ ተጣርቶ እርምጃ ይወሰድ በማለትም አመልክቷል። የግራ ቀኙን ክርክር ያዳመጠው ችሎቱ ተከሳሾቹ በክሱ በተጠቀሱ አንቀጾች ጥፋተኛ ሆነው ከተገኙ ከ15 ዓመት በላይ ስለሚቀጡና በድርጊቱም የሰው ህይወት የጠፋ በመሆኑ የዋስትና መብታቸው ታግዷል ብሏል። ከካቴና ስርዓት ጋር በተያያዘ ማረሚያ ቤት በጉዳዩ ላይ ምላሹን በጽሁፍ ያቀርብ ብሏል ፍርድ ቤቱ። ጠበቆች ሁሉንም ተከሳሾች ለአንድ ቀን በአንድ ላይ እንዲያገኟቸውና የክሱን ጭብጥ እንዲያስረዷቸው የማረሚያ ቤቱ አስተዳደር እንዲያመቻችም ችሎቱ ትእዛዝ ሰጥቷል። ጠቅላይ አቃቢ ህግ ምላሻቸውን በቀጣይ ቀጠሮ በጽሁፍ ያቀርቡም ብሏል። ችሎቱ በዛሬው ዕለት በክስ መዝገቡ የተካተቱት በውጭ የሚገኙ 11ኛ፣ 14ኛ እና 15ኛው ተከሳሾች ማለትም ደጀኔ ጉቱማ፣ ብርሃነ መስቀል አበበና ጸጋይ ረጋሳ በጋዜጣ ጥሪ እንዲደረግላቸው ችሎቱ አዟል። ዘገባው የጥላሁን ካሳ ነው። የትራንስፖርት ዘርፍ ለሀገሪቱ አጠቃላይ ኢኮኖሚያዊ እድገትና ማህበራዊ መስተጋብር መጎልበት የሚያበረክተውን አስተዋጽኦ ለማጠናከር እየተሰራ መሆኑን የትራንስፖርት ሚኒስትር ዳግማዊት ሞገስ ገለጹ። ዘርፉ በፖሊሲ እንዲመራ የሚያስችል የትራንስፖርት የሎጂስቲክስ ፖሊሲና የሞተር አልባ ትራንስፖርት ስትራቴጂ ይፋ ሆኗል። ፖሊሲዎቹ ከዚህ ቀደም በዘርፉ ይስተዋሉ የነበሩ ችግሮችን በመፈተሽና ለቀጣይ ስራውን በተቀናጀ መልኩ ለመስራት እንዲያስችል ሆነው መዘጋጀታቸውም ነው የተገለጸው። ፖሊሲዎቹን ለሚመለከታቸው አካላትና ለትራንስፖርት ሚኒስቴር
ተጠሪ ተቋማት የማስተዋቂያ መድረክ ተካሂዷል። በመድረኩ ላይ የተገኙት የትራንስፖርት ሚኒስትሯ ዳግማዊት ሞገስ ፖሊሶቹ የትራንስፖርት ዘርፉን ተቋማዊና አስተዳደራዊ አደረጃጀቶች ሊከተሉ የሚገቡትን አሰራር ያካተተ በመሆኑ ጠቃሚ መሆኑን አብራርተዋል። ከዚህ ቀደም በዘርፉ ይስተዋሉ የነበሩ ኋላ ቀር አሰራሮችን በቴክኖሎጂ እንዲታገዙ ያስችላልም ነው ያሉት ሚኒስትር ዳግማዊት። ይሄ ስትራቴጂ እና እነዚህ የቀረጽናቸው ፖሊሲዎች ወደ ተግባር ሲገቡ አሁን ላይ ያለውን የህብረተሰብ ችግር መፍታት ይችላሉ ተብሎ ይታመናል። መሰረታዊ መነሻው ፖሊሲዎቹን ስንቀርጽ ተደጋጋሚና ተከታታይ ውይይት ከተለያዩ ባለድርሻ አካላት ጋር አድርገናል። ተወያይተናል፣ ተነጋግረናል። ማነቆቹ ምንድናቸው የሚለው ላይ መግባባት ደርሰናል። እነሱን ደግሞ እንዴትና በምን አግባብ ነው ምንፈታው? ያለም ተሞክሮ ምንድነው? እንደ ሀገር የፈረምናቸው ዓለም አቀፍ ህጎች ምን አይነት መነሻ አላቸው? ትራንስፖርት በባህሪው ደግሞ በአንድ ሀገር ውስጥ ህዝብን ከህዝብ የሚያገናኝ መሆኑ እንደተጠበቀ ሆኖ ከጎረቤት ሀገር ጋር የሚኖረን ትስስር እንደ አፍሪካ የሚኖረንን አጠቃላይ ግንኙነትም መመለስ ያለበት ስለሆነ የአጀንዳ 2063ን እንደ መነሻ አድርጎ ከጎረቤት ሀገር ጋር የሚኖረንን ቅንጅትና ትስስር በምን መልኩ ይፈጸማል የሚለውን ያመላከተ ነው ትልቁ የሚኒስቴር መስሪያ ቤታችን። እንደ ሪፖርተራችን ዮሐንስ ፍሳ ዘገባ ፖሊሲዎቹ ከሰነድነትም ባለፈ ተግባራዊ ሆነው ዘርፉ ለሀገሪቱ እድገት የበኩሉን እንዲወጣ ሁሉም ባለድርሻ አካላት በጋራ ትብብር ሊያደርጉ እንደሚገባም ነው የትራንስፖርት ሚኒስትር ዳግማዊት ሞገስ ያሳሰቡት። ትልቁ የሚኒስቴር መስሪያ ቤታችን እንደዚሁም የተጠሪ ተቋማቶቻችን ኃላፊነት ነው። ይህንን ለማድረግ ፖሊሲውን ለማዘጋጀት እና እዚህ ለማድረስ የወሰድነው ቁርጠኝነት ለተግባራዊነቱም ተፈጻሚነት የራሱን የሆነ ድርሻ አለው ብለን እናምናለን። ይህንን ለማሳካት የምርጫና የአማራጭ ጉዳይ ሳይሆን ለህዝባችን መግባት ያለብን ዝቅተኛ ኃላፊነትና መውሰድ ያለብን ተጨማሪ ቁርጠኛ ውሳኔን መፈጸም እንደሆነ እናምናለን። አርቲፊሻል ኢንተለጀንስ ማዕከል ከአምስት ተቋማት ጋር በትብብር ለመስራት የሚያስችሉትን የመግባቢያ ስምምነቶች በዛሬው ዕለት ተፈራረመ። ከማዕከሉ ጋር ለመስራት ስምምነቶቹን የፈረሙት ደግሞ ዘውዲቱ መታሰቢያ ሆስፒታል፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ብሔራዊ ሜትሮሎጂ ኤጀንሲ፣ አዲስ አበባ ቴክኖሎጂ ኢንስቲትዩትና የኦሮሚያ ህብረት ስራ ባንክ ናቸው። ስምምነቶቹ በፋይናንስ በትምህርትና በጤና ዘርፎች በጋራ ለመስራት እንደሚያስችሉም ነው የተገለጸው። አርቲፊሻል ኢንተለጀንስ ማሽኖች ሰው ሰራሽ የሆነ የማሰብ ክህሎትን በመጠቀም የሰው ልጅን በማገዝ በተለያዩ መስኮች እንዲሰማሩ የሚደረግበት ሳይንሳዊ አሰራር ነው። በጤና፣ በግብርና፣ በትራንስፖርት፣ በህዝብ ጥበቃና ደህንነት እንዲሁም በሌሎችም ዘርፎች ጥቅም ላይ በመዋል ለሀገር ብልጽግና የሚረዱ የምርምር ውጤቶች ለማፍለቅ እየተሰራ መሆኑም ተመልክቷል። እንደዚሁም የማዕከሉ ዋና ዳይሬክተር የሆኑት ኢንጂነር ወርቁ ጋቸና በፊርማ ስነ ስርዓቱ ላይ እንደገለጹት ማዕከሉ ከተመሰረተ አጭር ጊዜ ቢሆነውም ዓላማዎቹን ለማሳካት ከባለድርሻ አካላት ጋር እየሰራ ነው። በአርቲፊሻል ኢንተለጀንስ የልቀት ማዕከል ለመሆን መሰረተ ልማትን ጨምሮ በዘርፉ ራሱን የቻለ ፖሊሲ እንዲኖር ዓላማን አንግቦ እየሰራ መሆኑን ገልጸው ለዚህም ስኬት ከመንግስትና ከግል ተቋማት በጋራ ይሰራል ብለዋል። ስምምነቶቹም የዚህ አንድ አካል መሆኑን ያመለከቱት ኢንጂነር ወርቁ ጋቸና በቀጣይ ሌሎች ተቋማትም ከተቋሙ ጋር በትብብር እንዲሰሩ ጥሪያቸውን አቅርበዋል። አሁን ደግሞ ወደ ኢሬቻ ዜና ነው መለስ የምንለው። የኢሬቻ በዓል አከባበር ላይ የፖለቲካ አስተሳሰቦች ሊንጸባረቁ እንደሚገባም በኦሮሚያ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ጥሪያቸውን አቀረቡ። የየፓርቲዎቹ ተወካዮች በሰጡት ጋዜጣዊ መግለጫ የኮቪድ-19 ኮሮና ወረርሽኝን ለመከላከል አባገዳዎች ባስቀመጡት መመሪያ መሰረት በተወሰነው የህዝብ ቁጥር መሰረት ሊከበር እንደሚገባም ነው የተናገሩት። የተከታተለው ንብረት የተሆነ ነው። በኦሮሚያ ክልል የሚንቀሳቀሱ የተፎካካሪ ፖለቲካ ፓርቲ ተወካዮች የኢሬቻ በዓል ከፖለቲካ አስተሳሰብ በጸዳ መልኩ ሊከበር እንደሚገባው ጥሪ አቅርበዋል። የፓርቲ ተወካዮች በጋራ በሰጡት መግለጫ የኢሬቻ በዓል በዜጎች መካከል መራራቅን ሳይሆን መቀራረብን የሚያጎለብት ነው ብለዋል። የኦሮሞ ብሔራዊ ኮንግረስ ፓርቲ ሊቀመንበር አቶ ቶሎሳ ተስፋዬም በዓሉ ከፖለቲካ አስተሳሰብ ውጭ የበዓል ይዘቱን ጠብቆ ሊከበር እንደሚገባው ተናግረዋል። የፖለቲካ ባህል አይደለም፣
የፖለቲካ መጠቀሚያ አይደለም ባህል ነው ከፖለቲካ ጋር ግንኙነት የሌለው የኢትዮጵያ ህዝብ ባህል ነው የኦሮሞ ህዝብ ባህል ነው በመግለጫው ላይ ተገኙት የአዲስ ትውልድ ፓርቲ ሊቀመንበር አቶ ሰለሞን ታፈሰ በበኩላቸው በእለቱ ከባህሉ አከባበር ውጪ የሆኑ ተግባራትን የሚፈጽሙ አካላት ቢኖሩ እንኳን የባህሉ ታዳሚ ሊከላከላቸው እንደሚገባ መልእክት አስተላልፈዋል ባህሉን ተንተርሰው በሀገሪቷ ላይ ግጭት እንዲፈጠር እየተሰራ ነው ለዚህም ደግሞ መንግስት እንደ መንግስትም ተጠንቅቆ ያለበት ይሄንን የሚመክትበት ስራ ሰርቷል ብዬ አስባለሁ ስለዚህ ወጣቱ እቺ ሀገር የወጣቱ ሀገር ነች እቺ ሀገር የወጣቱ ማረፊያ ነች እቺ ሀገር የወጣቱ አለኝታ ስለሆነች ለሀገሩ ለባህሉ ለክብሩ ወጣቱ አስቀድሞ አውቆ የጽረ ሰላም ኃይሎችን ሐሳብና ተልኮ ማክሸፍ አለበት የሚል ሐሳብ አለ። የኦሮሞ ብሔራዊ ኮንግረስ ሊቀመንበሩ አቶ ቶሎሳ ተስፋይ የባሉ ተሳታፊዎች በባሉ አከባበር ወቅት የሌሎችን መብት ሊያከብሩ እንደሚገባቸው በመግለጫቸው አንስተዋል። ወደዚህ ምድሉን አግኝቶ የሚመጡ ወጣቶች ደግሞ የሌላውንም ሰብአዊ ክብር መብቱን አክብሮ በተረጋጋ ሁኔታ በኦሮሞ ባህልና ጨዋነት በተሞላ እንዲያከብሩ የኦሮሞ ብሔራዊ ኮንግረስን ወክዬ ጥሪዬን ማስተላለፍ እፈልጋለሁ። የመላው ኦሮሞ ዴሞክራሲያዊ ፓርቲ ሊቀመንበር አቶ ተሰማ ሁንዱማ የኢሬቻ አባል የዜጎችን አንድነት በሚያጠናክር መልኩ ሊከበር ይገባዋል ብለዋል። ሁላችንም የምንከባበርበት ኢትዮጵያ የብዙ ብሔር ብሔረሰቦች አገር ስለሆነች ያንዱ በዓል የሌላውን በዓል ስለሆነ ሁሉም የምናከብረው በዓል ስለሆነ የኢትዮጵያን በዓል ስለሆነ ለኢትዮጵያ ህዝብም እንኳን ለኢሬቻ በዓል አደረሳችሁ ለማለት ፈልጋለሁ። የኦሮሞ ነጻነት ንቅናቄ ሊቀመንበር አቶ ደረጀ በቀለ በመግለጫቸው በዓሉ ሲከበር የኮሮና ወረርሽኝን ለመከላከል የአባ ገዳዎች መመሪያ ሊጠበቅ እንደሚገባው ጥሪ አቀረበዋል። ኮሮና በሽታ ሁላችንንም ካጠቃ ወይም ሀገራችንን ካጠቃ ፖለቲካውንም መስራት አንችልም ልማቱንም ማልማት አንችልም እንቅስቃሴም ማድረግ ስለማንችል ከኮሮና በሽታ ራሳችንን የምንጠብቅበት ወቅት በመሆኑ እያንዳንዳችን ከሚዲያዎች የሚሰጠው ምክር ከአባገዳዎች የሚሰጠው ምክር ከሀገር ሽማግሌዎች የሚሰጠው ምክር እያንዳንዱ የኦሮሞ ህዝብ መስማት አለበት። የፖለቲካ ፓርቲ ተወካዮች ኢሬቻ የምስጋና ማቅረቢያ በዓል በመሆኑ ይህንኑ ይዘት ብቻ ተጠብቆ ሊከበር እንደሚገባው በጋራ በሰጡት መግለጫ መልእክታቸውን አስተላልፈዋል። ከውጭ የዜና ምንጭ ያዝነው ዜና አርመንያና አዘርባጃን ይመለከታል። አርመንያና አዘርባጃን የቀረበላቸውን የሰላም ጥሪ ውድቅ አድርገዋል።